የምዕራብ ጉጃም ዞን ቡሬና ፍኖት ሰላም ከተማ አስተዳደር የኮሌራ በሽታ መከሰቱን የዞኑ ጤና መምሪያ ገለጸ የዞኑ ጤና መምሪያ ምክትል ኃላፊ አቶ መዝገቡ ውቤ ሁለት የቡሬ ከተማ ነዋሪዎች ና አንድ የፈኖት ሰላም ከተማ ነዋሪ ላይ በተደረገ ምርመራ ሶስቱም በኮሌራ በሽታ መያዛቸው ተረጋግጧል ብለዋል ታዳሚዎች በቡሬ ሆስፒታል እና ፍኖት ሰላም ጠቅላላ ሆስፒታል በተዘጋጀ የኮሌራ ህክምና መስጫ ማዕከላት አፋጣኝ ህክምና እንዲያገኙ በመደረጉ ከበሽታው እያገገሙ መሆናቸውን አቶ መዝገቡ ገልጸዋል ኮሪራ የተበከለ ምግብና ውሃ በሚያስከትለው አጣዳፊ ተቅማጥናት ውከት የሰውነት አቅምን በማዳከም በአጭር ጊዜ ውስጥ ለመት የሚዳርግ በሽታ ነው ያሉት ምክትል መምሪያ ኃላፊው በሽታውን የመከላከል ስራ ቅድሚያ በመስጠትና የህክምና መሳሪያዎችን በማሟላት እንዳይሰራጭ በቅንጅት እየተሰራ ነው ብለዋል ከታካሚዎች ጋር ከቅርበት የነበራቸውን ሰዎች አሰሳ በማድረግ በሽታው ወደ ሌሎች ሰዎች እንዳይዛምት የተለያዩ የግንዛቤ ማስጨበጫ ስራዎች እየተከናወነ መሆኑንም አቶ መዝገቡ አንስተዋል የፍኖት ሰላም ጠቅላላ ሆስፒታል የወረርሽኝና ድንገተኛ አደጋዎች መከላከልና መቆጣጠር ባለሙያ አቶ አበባው አዲስ ህብረተሰቡ የመጸዳጃ ቤትን በአግባቡ በመጠቀም የመመገቢያ እቃዎችን በንጽህና ውሃ በማጠብና ከድኖ በማስቀመጥ ኮሌራ በሽታ ራሱን እንዲጠብቅ አሳስበዋል መረጃው የምዕራብ ጎጃም ዞን የመንግስት ኮሚኒኬሽን መምሪያ ነው